ይቅርታ ለማድረግ ከብዶት ያቀር ኦፍ ኮርስ የትኛውም መንፈሳዊነት ደረጃ የምንም ነገር ደረጃ የይቅርታን ህመም እንዲሁ ሊያለሰልሶ አይችልም። አቅም ነው የሚሰጥሽ። እንዲህ እንደተባለ ሰምታችኋል፣ ጠላትን ጥላ ወዳጅን ውደድ እንደተባለ ሰምታችኋል። እኔ ግን እንዲህ እላለሁ፣ ጠላትን ውደድ። እግዚአብሔር እንዲህ ከሆነ ይቅር ያለን እኛም እርስ በርስ ይቅር ስንባባል እንዲሁ መሆናለበት። ትልቁ የይቅርታ ተጠቃሚ ይቅር ባዩ ነው። ዘውትር በዚህ ሰዓት ወደ እናንተ በሚደርሰው ፕሮግራም ዛሬ ደግሞ በተለየ ርዕሰ ጉዳይ ከእናንተ ጋር ቆይታ እናደርጋለን። የሚያደርጉትን አያውቁም። የሚያደርጉትን ማያውቃሉ። እንዴት ነው የማያውቁት? የሚያደርጉትን ሲከሱት ያውቃሉ፣ ሲሰድቡት ያውቃሉ፣ ሲማር ሲስሉ ያውቃሉ እኮ ሮማውያን አሳልፈው ሲሰጡ ሀሳያም። ይሄ እኮ በደንብ የታሰበበት ነገር ነው። ግን እሱ ምንድን ብሎ አሰበ? ባያውቁ ነው። ሰዎችን ይቅር አለማለትና በደላቸውን አለመርሳት ምን ነው ይባላል መሰለሽ? አንቺ መርዝ እየጠጣሽ እነሱ እንዲሞቱ መጠበቅ ነው። ኦልሬዲ እኔ የሞትኩ ነው። አንቺ ነሽ አንቺ መርዝ እየጠጣሽ እነሱ እንዲሞቱ ትጠብቂያለሽ። የተወደዳችሁ ተመልካቾቻችን እግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ሰብለ በቀለ ነኝ ከአሜን ቲቪ። ዘውትር በዚህ ሰዓት ወደ እናንተ በሚደርሰው ፕሮግራም ዛሬ ደግሞ በተለየ ርዕሰ ጉዳይ ከእናንተ ጋር ቆይታ እናደርጋለን። ተመልካቾቻችን እንግዲህ ከቅርብ ጊዜ ጀምሮ አሜን ቲቪ ስለ ኢየሱስ ክርስቶስ እናውራ፣ ስለ ኢየሱስ ክርስቶስ እንናገር በሚል ርዕሰ ጉዳይ የተለያዩ ፕሮግራሞችን ለእናንተ እያደረስን እንገኛለን። ዛሬም ስለ ክርስቶስ እናወራለን። በተለይ ደግሞ ስለ ይቅርታ እናወራለን፣ ስለ ምህረት እናወራለን። በተለይ ይቅርታ ለማድረግ የከበዳችሁ ሰዎች፣ ምህረት ለማድረግ የከበዳችሁ ሰዎች፣ እንዴት አድርጌ ይቅርታ ላድርግ፣ እንዴት አድርጌ ምህረት ላድርግ የምትሉ ሰዎች፣ ስለ ይቅርታ ስታስቡ ልባችሁን ለሚያማችሁ፣ በቃ አቅም ለሚያሳጣችሁ ሰዎች ዛሬ የምናደርገው ቆይታ ጥሩ ትምህርትን ጥሩ ስለ ይቅርታ እንግዲህ እንደምትካፈሉ ተስፋ አደርጋለሁ። ከክርስቶስ የተካፈልነው ይቅርታ ከክርስቶስ የተቀበልነው ምህረት እንግዲህ ለሰዎች ይቅርታን እንድናደርግ ምህረትን እንድናደርግ ብዙ ያስተምረናል ማለት ነው። ግን ምንድን ነው ከክርስቶስ የተካፈልነው የተማርነው ነገር ስለ ይቅርታ የሚለውን ርዕሰ ጉዳይ ዛሬ በጣም ከምንወደው ከምናከብረው ከፓስተር አቢ ጋር ቆይታ አደርጋለሁ ማለት ነው። ፓስተር እንኳን ደህና መጣ። እንኳን ደህና ቆያችሁ። ሰላም ነው? ሁሉ መልካም። ጌታ ይመስገን። በጣም ነው ማደንቅ፣ በጣም ስትሰብክ በጣም ነው ወደ ፈቃደኛ ሆነ ዛሬ ደግሞ በዚህ ርዕሰ ጉዳይ ከአንተ ጋር ቆይታ እንዳደርግ እዚህ አሜን ቲቪ ስቱዲዮ ስለመጣ አመሰግናለሁ። እኔም ስለጋብሽን በጣም አመሰግናለሁ። ጌታ ይባርክሽ። አሜን። እንግዲህ በጣም ወሳኝ ርዕሰ ጉዳይ ነው ከአንተ ጋር የማውራው ስለ ይቅርታ ነው። በህይወት ነው ይቅርታ ለማድረግ ከብዶት ያውቃል? ኦፍ ኮርስ። እስኪ እናንሳ ያለን ጊዜ። ይከብዳል ይቅርታ ማድረግ። በተለይ ከመጎዳት መንፈስ ነው የምትነሽ ሁልጊዜ። ይቅርታ ማድረግ የሚከብድበት ምክንያቶች መጽሐፍ ቅዱስን በሰፊ ብዙ ነገሮች ይናገራል። እኔም ፐርሰናሊ ባጋጠሙኝ አንዳንዴ ከማጠብቂው አካል በማጠብቂው ጊዜ በማጠብቂው መንገድ የሚመጡ ጥቃቶች እና የሚመጡ ጉዳቶች በጣም ከባድ ናቸው። እነዛን ነገሮች አልፈው እንዴት በዚህ ሰው ወይ እንዴት በዚህ መንገድ እንዴት በዚህ ጊዜ። አንዳንዴ አንቺ ያለሽበት ጊዜና ሁኔታ የሰው ድጋፍ የሰው ሰፖርት የሚያስፈልግሽ ሆኖ ግን ሰው እነዛን ነገሮች እያወቀ ጉዳት ሲያደርስብሽ በጣም ይከብዳል። እነዛን ነገሮች ዘሎ ያዛን ሰው ሁኔታ ተመልክቶ አልፎም የክርስቶስን ፍቅርና ምህረትም ተገንዝቦ ይቅር ለማለት ይከብዳል። ይቅር ማለት ቀላል አይደለም፣ ግን ግዴታ ነው። ቀላል አይደለም፣ ግን የግድ ነው። እንዴት ግን አለፍከው? ምናልባት ህመም ህመም አለው እንዳልከው በጣም ያማለና፣ ግን ያንን ህመም እንዴት አለፍከው? እንዴት ተውከው? እንግዲህ ያው ዛሬ የምነጋገረው እሱ ጉዳይ ላይ ይመስለኛል። ና እኔም እነዛን መጽሐፍ ቅዱሳዊ እውነቶች በመጠቀም ነው ያለፍኩት። በጣም ከባድ ነው። የትኛውም መንፈሳዊነት ደረጃ የምንም ነገር ደረጃ የይቅርታን ህመም እንዲሁ ሊያለሰልሰው አይችልም። አቅም ነው የሚሰጥሽ። መንፈሳዊ ብስለትሽ አቅም ነው እንጂ የሚሰጥሽ ህመሙን ምን እንትን አያደርገውም፣ አይቀንሰውም። ግን አቅም ሆኖች ከዛ በላይ በጌታ ቃል እንድትመላለሽ ግዴታ ይሆናል። እና እኔ አክቹዋሊ ይቅርታ ከማድረግም ከሌሎችም መጽሐፍ ቅዱሳዊ ዲስፕሊኖች አንጻር ብዙ ጊዜ አቅም የሚሰጠኝ እግዚአብሔር የሚለውን እፈልጋለሁ። እግዚአብሔርን የሚለውን ማወቅ እፈልጋለሁ። ባወቅሽው ነገር ደግሞ ትታሰሪያለሽ። እውቀት ራሱ እስር ቤት ነው። ህሊናሽም አያሳልፍሽም። ራስሽን በራስሽ የሚያስረው ነገር የተረዳሽው ነገር ነው። ከገባሽ አንድ ነገር እና በእግዚአብሔር እውነት ውስጥ ሁልጊዜ እግዚአብሔር መንገድህን፣ ጎዳናህን አሳየኝ፣ ፈቃድህን አሳውቀኝ ስለምለው በእነዛ ጊዜዎችም መጽሐፍ ቅዱስ የማያከራክር የማያደራድር
እርምጃ ይቅርታ ነው። ስለዚህ በዛ የእግዚአብሔር እውነት ኃይል ውስጥ ሆኜ ያለፍኳቸው ብዙ ነገሮች አሉ። ግን ያው ዲቴይሎቹና ፕሮሰሶቹ ደግሞ ዛሬም አንዳንዶቹን እናነሳቸዋለን። በጣም በጣም መልካም። እንግዲህ እንደመነሻ እንዲሆን በያሰብኩት ቃል አለ ማቴዎስ ወንጌል ምዕራፍ 18 ከቁጥር 21 ላይ ያለው ያንን ቃል ሳነብ በርግጥ ካንተ ጋር ቆይታ ስላደርግ ሶስተኛና ስለዚህ ሐሳብ ሳስብ እግዚአብሔር ያስተማረኝ ነገር ነው። እኔ ራሴ በዛ ነገር ውስጥ አልፌ ኦኬ ቅርታ ለካ ሲኑን ሁሉ እንድንተው የሚያደርገን ነው የሚያስገድደን ነው የሚለውን ነገር ተምሬያለሁኝ ማለት ነው። እና እንግዲህ እኔ ሊነካው ይሄ ቃል ብዙዎች እንደሚነካ ተስፋ አደርጋለሁኝ። ፓስተር አንተም ያለፍክበትን እያጫወትከን ስለሆነ የምንቀጥለው ማቴዎስ 18 ቁጥር 21 ላይ በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ ሰባት ጊዜ ነህ አለው። ኢየሱስም እንዲህ አለው፣ እስከ ሰባ ጊዜ ሰባት እንጂ እስከ ሰባት ጊዜ አልልህም አለው ማለት ነው። ከበደሉ በላይ ማለት ነው፣ ይቅር ካለው ካጠፋው ወንድሙ ካጠፋው በላይ እንዲያደርግ ያስገድደዋል ጌታ ኢየሱስ ክርስቶስ ማለት ነው። ግን ፓስተር ይቻላል? የይቅርታ መንገዴ የይቅርታ ጥያቄ ከእግዚአብሔር ለቅዱሳኑ ለሚያምኑት ሰዎች ካቀረበው ትልቅ ዲማንድ እና ትልቅ ጥያቄ በጣም ከባዱ ይቅር በሉ የሚለው ነው። ይቅር በሉ ደግሞ ያው መሰረቱ ፍቅር ነው። ተዋደዱ ከሚለው ጋር የተያዘ ነው። የምትወጂውን ይቅር ትያለሽ። ይቅር በሉ የሚለው ግን መጽሐፍ ቅዱሳዊና ክርስቲያናዊ ትእዛዝ በጣም ከባድ ነው። የይቅርታ ጥያቄና የይቅርታ ፍላጎት ደግሞ ጊዜ የሚወስነዋል። ምን ያህል ጊዜ ብለሽ እስከዚህ ጊዜ ድረስ ከዛ ይሄ ሰባት ጊዜ ሰባት ጊዜ ሰባት የሚለው እንዲሁ አባስተሽ 490 ምናምን የምትይው አይደለም። በቃ ኦፌንስ ባለ ጊዜ ሁሉ፣ በደል ባለ ጊዜ ሁሉ ማለት ነው። አንድ ሰው በደለኝ ብሎ በመጣ ጊዜ ሁሉ ይቅር በለው። ምክንያቱም የአሁኑን ይቅር ስትይ ትላንቱን ረስተሻል ማለት ነው። ይቅርታ ከመርሳት ጋር የተያዘ ስለሆነ ትላንትም እንዲህ አድርገ ልትያትሽ ማለት ነው። የትላንቱን ስለረሳሽ የዛሬ ይቅርታ አዲስ ነው ማለት ነው። የዛሬ ይቅርታ አሁን ትላንት በደልኩሽ መጥቼ ይቅርታ ጠይቁሽ ይቅር አልሽኝ። ይቅር ስትይኝ ግን ረስተሸዋል። ሪከርድ አታረጊውም። እግዚአብሔር ቃል በደልን አይቆጥርም ይላል። ሪከርድ አያረግም፣ አትቆጥር አትይዙም። ስለዚህ ዛሬ መጥቼ ደግሞ ይቅርታ ስጠይቅሽ እንደ አላበዛሁም እንደ ትላንትም ልትያትሽ ማን ነው? ይቅር አርገሻል፣ ረስተሻል። ስለዚህ ይሄ ሰባት ጊዜ ሰባት ምናምን የሚለው የቁጥር ዘዬ የመጽሐፍ ቅዱሳዊ ነገሩ ሁልጊዜ ማለት ነው። በቃ የማይቋረጥ ፍጹም የሆነ ሙሉ የሆነ ነገር ማለት ነው። እና ዛሬን ይቅርታ ስጠይቅሽ ትላንት አድርጌያለሁ ብለሽ የምትቆጥሪውም አይደለም፣ የትላንቱ ተረስቷል። ስለዚህ ዛሬ እንደ አዲስ ነው እንትን የምትይው። አንቺ ግን እኔ ትላንት ስለበደልኩሽ ነገር አታስታውሽውም ማለት አይደለም፣ ሪከርድ አታረጊውም። ዛሬ የዛሬውን ነገር ትላንት ካደረግኩት ጋር አስተያየተሽ አይደለም ይቅርታ የምትሰጪኝ። ስለዚህ ሁልጊዜ ይቅርታ ማድረግ ፍሬሽ ነው ማለት ነው። እሱሙና እንዲህ መሆኑን እንግዲህ አስቢው። አሁን ትላንት በድዬሽ ይቅርታ አድርገሽልኝ፣ ደግሞ ዛሬ በአዲስ በደል ወይ በትላንቱ አይነት በደል መጥቼ ደግሞ ይቅርታ ስጠይቅሽ ክብደቱን ተመልከች። በዛ ላይ ደግሞ የትላንቱን ሳትቆጥሪም እኔ ትላንትም ከትላንት ወዲያም ሳትይ እንደ አዲስ ልክ እንደ ዛሬ ትኩስ በደል ይቅር ማለትም ሲጠበቅብሽ ደግሞ ያለውን ነገር ተመልከችው እና በእርግጥ ይቅርታ ማድረግ ከባድ ነገር ነው፣ ቀላል አይደለም። እግዚአብሔር ግን አቅም ይሰጣል፣ መንፈስ ቅዱስ ደግሞ አቅም ይሰጣል። ያው እግዚአብሔር ቃል የሚላቸው ብዙ ወደኛ የሚመጡ ነገሮች ለመፈጸም ምንተማመነው በቃ ይሄን ነገር እፈጽመዋለሁ። በትዳር አሁን ለምሳሌ ሚስት ለባሏ ትገዛ፣ ባል ሚስቱን ይውደድ፣ ክርስቶስ እንደወደዳት ቤተክርስቲያንን ሲል ፍቅሩ ምን ያህል ጥልቀት እንዳለው ተመልክቼ አሁን ያን ማን ሊያደርግ ይችላል ሊባል ይችላል። ያ አቅሙ ያለው መንፈስ ቅዱስ አቅሙ ያለው እግዚአብሔር ጋር ስለሆነ ነው። እንዲህ እንደተባለ ሰምታችኋል፣ ጠላትን ጥላ ወዳጅን ውደድ እንደተባለ ሰምታችኋል። እኔ ግን እንዲህ እላለሁ፣ ጠላትን ውደድ። እንዲህ አይነት የትእዛዝ ኤሊቬሽን ኢየሱስ ይዞ ሲመጣ ከፍ ሲያደርገው ስለሚሰጠን አቅም ተማምኖ እንጂ ወዳጅን እንኳን መውደድ እኮ ከባድ ነው፣ እንኳን ጠላትን የመውደድ ነገር። ስለዚህ ከእግዚአብሔር አቅም አንጻር ከመንፈስ ቅዱስ ከቃሉ የሕይወት ኃይል አንጻር እንጂ በራሱ በራስ ስሜትና በራስ ቆመና ይቅርታ በጣም ከባድ ነው። ኦፍኮርስ ብዙ ሰዎች የሚቸገሩት ብዙ ቅዱሳንም ሳይወዱ በግዳቸው በዚህ አይነት ስርዓት ውስጥ የተቀመጡበት ምክንያት
የአቅሙን ምንጭ እና አሰራሩን ካለማስተዋል እንጂ ቀላል አይደለም። እንደው ምናልባት ይቅርታን ስናስብ ወደ መሰረቱም ይወስደናል። ይቅርታ የተከፈልንበት ቅድም ብለሃል መንፈስ ቅዱስ ካረዳን መስተጋር እና ሰው በክርስቶስ ኢየሱስ አምኖ እንግዲህ የተከፈለው ይቅርታ አለ፣ ምህረት አለ። የክርስቶስ ኢየሱስ ሞትና ትንሣኤ፣ ጌታ ኢየሱስ ክርስቶስ በደም የሰጠን ምህረት፣ የሰጠን ይቅርታ ለእኛ ደግሞ ምን ያስተምረናል? ምን የሚሰጠን ትምህርት አለ? ምን የምንካፈለው እውቀት አለ? ከሱ ዋጋ መክፈል አንጻር፣ ከእግዚአብሔር ጋር ካስታረቀን መንገድ አንጻር ያው መጽሐፍ ቅዱስም እንደሚናገረው አንዳንድ ጥቅሶችን ባነብ ደስ ይለኛል። ኤፌሶን 4:32 ላይ ምን ይላል? እርስ በርሳችሁ ቸሮችና ሩሮች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ሶ ስታንዳርዱ እግዚአብሔር በክርስቶስ ይቅር እንዳለን ነው ይቅር የምንባባለው። ከላይ ቅድም ያነበብሽው የማቴዎስ ቃልም ላይ ያለው ንጉሱ የመጀመሪያውን ይቅርታ ስለሰጠ ነው ያ ሰውም ባልንጀራውን ይቅር እንዲል የተጠበቀበት። ትልቅ በደል ይቅር ብሎለታል ንጉሱ። ትንሽ የበደለውን ባልንጀራውን አግኝቶ ካልሰጠኝ ብሎ ሲያሳስረው ንጉሱ ተበሳጨ፣ ተቆጣ። ምክንያቱም እኔ እኮ ይህን ትልቅ ነገር ይቅር ብያለሁ፣ አንተ እንዴት ትንሿን ነገር ይቅር አትልም? አሁን ከላይ ከተቀበለው ትልቅ ይቅርታ አንጻር ነው ከበታቸው ያለውን የባልንጀራውን ይቅር ሊብለበት የሚገባው። እኛም በክርስቶስ ኢየሱስ ያገኘነው ምህረት ያገኘነው ይቅርታ አለ። እኔ ሰብል እዚህ ላይ አንድ ነገር ማንሳው ምንድን ነው፣ የክርስቶስ ኢየሱስን ይቅርታ ጥልቀት ለማስተዋል የኃጢአተኝነታችንን ጥልቀት ማስተዋል አለብን። አሁን ብዙ ጊዜ የወንጌሉ እውነት ሲሰበክ ምን ያህል ወደ ጌታ ስንጠራ ኢየሱስ ሲወለድ የተባለው ህዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ይላል። እና የኢየሱስ ዋና መምጣት ከሌላ ጉዳዮች ለማንጻት አይደለም። ትልቁና መሰረታዊ ዋናው ምናልባት ብቸኛውም ሊባል ይቻላል በሱ ስር ስላሉ ሌሎቹ ነገሮች፣ ዋናው ነገር እኔና አንቺን የዘላለም ሞት ከሚያስከትልብን፣ ነፍሳችንን ከሚጨቁን፣ በምድር ላይ ከሚያጎሳቁለን ኃጢአት ከእግዚአብሔር በእግዚአብሔር ፊት ካለን በአዳም ከወረስነው የሚሆን በልምምድ ህይወታችን ከያዘው በደልና ኃጢአት እግዚአብሔር ይቅር ሊለን ነው በክርስቶስ የጠራን። ነገር ግን አሁን ወንጌልን ስሰማ ምን ያህል የክርስቶስ ኢየሱስ የወንጌል ጥሪ አሁን ምናየው አንዳንዴ ከወቅታዊ ከጊዜያዊ ከምድራዊ ጉዳዮች አንጻር ነው የኢየሱስ ወንጌል የሚሰበቀው። የወንጌል ዋና መልእክት ግን ታላቅ ደስታ የምስራች ነገራችኋለሁ፣ ዛሬ በዳዊት ከተማ መድኃኒት የሆነ የምን መድኃኒት የኃጢአት መድኃኒት የሆነ ተወልዶላቸዋል። ይሄ ነው አሁን ግን የወንጌል የምስራች እኮ ከዛሬ ጉዳያችን ከምድራዊ ጉዳያችን ከወቅታዊ እነዚህ ነገሮች እግዚአብሔር አድሬስ አያደርግም ማለት አይደለም። የክርስቶስ ትልቁ መልእክት ግን ትዝ ይለሻል፣ እነዛ ወዳጆቹ ሽባ የሆነውን ሰው ይዘውት ሲመጡ ሰው ቤቱን ሲያጣብብ ጣራ ቀደው አወረዱት። ከዛ ኢየሱስ ምንድን ነው ያለው? ኃጢአት ተሰረየ ይችላል። እነሱም ግራ ሳይገባቸው አይቀርም፣ ይዘውት የመጡት ሽባነቱ እንዲፈወስ ነው። ኢየሱስ ግን ዋናውን ነገር ነው አድሬስ ያደርገው፣ ኃጢአትን። አሁን አየሽ፣ እኔ አንቺን ይቅር ለማለት ይቅር ተብያለሁ በክርስቶስ ስል ከምን? ያቺ አልባጥሮስ ሽቶ ያፈሰሰችው ሴት ሽቶውን አፍስሳ በእንባዋ በፀጉሯ ኢየሱስን ስታብስ ለምጻሙ ፈሪሳዊ፣ ለምጻሙ ማለት ኢየሱስ ፈውሶታል እንጂ ለምጻም እኮ አይተባበሩም በዛ ሰዓት በለምጻሙ ስምዖን ቤት ይላል። ከተባበሩ አብረው እራት ከበሉ ኢየሱስ ነክቶታል ፈውሶታል ነው እንጂ በለምጻምነቱማ ሊጋብዝ አይችልም። በዛ ዘመን ለምጻም የሆነ ሰው ለምጻም ነኝ እርኩስ ነኝ እያለ ራሱን ያገላል። ግን ኢየሱስ ብዙ ለምጻሞችን ሲፈውስ ፈሪሳዊ ስምዖንን ስለፈወሰው ነው እራት የጋበዘው የዛን ቀን። እና ያቺ ሴት ደግሞ ሰባት አጋንንት የወጣላት በብዙ ነገር ውስጥ የነበረች ሴት ነች ወደ ኢየሱስ የመጣችውና ያን ነገር ስታደርግ ፈሪሳዊው እንትን አለች ሴትዮ ኃጢአተኛ መሆኗን አያውቅም ነቢይ ከሆነ ምናምን ሲል ጠየቀው። አሁን እንዲህ አይነት ዕዳ ያለበት ሰው ነበረ፣ ይሄኛው ብዙ ተተወለት፣ ያኛው ትንሽ ተተወለት፣ የትኛው አብልጦ የሚወድ ይመስላል? ብዙ የተተወለት አለ። እንግዲህ እሷም ብዙ ኃጢአቷ ስለተሰረየላት አብዝታ ትወዳለች አለው። እሱም አንተ ግን አለው እሷ እንዲህ አደረገች፣ አንተ ግን ስመጣ እንኳን ሰላም አላልከኝም፣ እሷ በእንዲህ በሽቶ ቀባች፣ አንተ ውሃም አላቀረብም ማለት ከክርስቶስ የተቀበለው ነገር ክብደቱ አልገባውም። እሷ ግን ገብቷታል። ምክንያቱም ከኃጢአት ነው ነፃ ያወጣት እሱ ከለምጽ ነው እሷ ከኃጢአት ነው ነፃ ያወጣችው። እና አሁን ወንጌል መልእክታችን ላይ ነው ይሄ ጣጣ ያለው። ወይሽ
እኔ እግዚአብሔር ከምን ኃጢአት እንደወጣኝ አውቃለሁ ከምን አይነት በደል የኃጢአትን ጥልቀትና የኃጢአትን የነፍስ መርዝነት የዘላለም እዳ የገባት ነው ነፍሴ ኢየሱስን ያገኘሁት በቃ ትልቁ ውለታው ለኔ የሚሰማኝ ከኃጢአት ኃይል ከኃጢአት ጉልበት ከኃጢአት መንደር ኃጢአት ከእግዚአብሔር ጋር ከመተላለፍ አካሄድ ክርስቶስን ከመጣላ አካሄድ እግዚአብሔር ያወጣኝ እኔ እንደውም በተለያየ ነገር ብዙም ያን ያህል ችግር ነበርብኝ ማለት አልነበረም ግን ኃጢአት ግን ከደዌ በላይ ነው ኃጢአት ከደህነት በላይ ነው ከሁሉም ነገር በላይ ነው አሁን ግን ያ ይገባናል ወይ ነው አይሽ አሁን ኢየሱስ ይቅር እንዳል እንዳልሹ ነው ስለቱ ይሄ ነው ቢቅር በተባልንበት ልክ ነው ይቅር ምን ነው ግን እሱ ከምን ነው ይቅር ያለን ከኃጢአታችን የኃጢአታችን ክብደት አሁን ኮንቨርሽናችን ኮንቪክሽን አለ ወይ ስንለወጥ ተወቅሰን ነው ወይ ጴጥሮስ ሲሰብካቸው ያለው ይሄን ነው እነሱ ምን አሉ በቃ ልባቸው ተነካ ይላል ልባቸው ተነካ ነው ወንድሞቹ እንድንዘንድ ምን እናደርግ ኃጢአተኝነታቸው ስንድን ምን ያህል ኃጢአተኝነታችን ገብቶናል የሱ አዳኝነት እንዲገባን ማለት ነው ኃጢአተኝነታችን ከገባን ከዛ እኮ ነው ኢየሱስ ይቅር ያለን ከዛ እኮ ነው ስለዚህ ያ እኔ ወጥቼ ማገኘው ባልንጀራዬ ለዛውም እሱ የበደለኝ በደል እሱ ያደረገው ነገር እኔ እግዚአብሔርን በበደልኩት መጠንና የኔ እግዚአብሔርን የበደልኩት በደል የሚያመጣብኝን መዘዝ ያክል አይደለም እሱ የበደለኝ ያንን ነገር ማስላት የምችለው ይሄ ሲገባኝ ነውና ልክ ነው ክርስቶስ የዘላለም ፍርድ ካለበት ኃጢአት የነፍስ ካንሰር ከሆነ ኃጢአት ዛሬ በክርስቶስ ደምና በክርስቶስ ማዳን ከኃጢአት ነፃ ስለወጣን የኃጢአት እንትኑ ረሳ ነው መሰለኝ የጫናው ጭንቀቱ የህሊና ጫናው የዘላለም ስጋቱ ያ ነገር ጠፋን መሰለኝና አሁን ከኃጢአት ይቅር የመባላችን ውለታው ስለሳሳብን የበደለንን ሰው ይቅር ለማለት ያ የእግዚአብሔር ይቅርታ ክብደት ከቱም የኃጢአታችን ህመም ጠፍቶብናልና ይመስለኛል እንጂ ብንረዳ ከዚህ ኃጢአት ኢየሱስ ያዳነንና የሰጠንን ይቅርታ ብንረዳ ሌላውን ይቅር ለማለት ይከብዳል እኔም ቅድም ባልኩሽ በግል ህይወቴም እግዚአብሔር ኮርነር ያረገኝ በዛ ነው ባዘንኩባቸውና በሰው ተጎዳው ባልኩባቸው ከማልጠብቃቸው ባልሆነ ጊዜ ካልኩሽ እግዚአብሔር እኔን ጥጋስ ይዞ እንትን ያለኝ ቻሌንጅ ያረገኝ አሳየኝ ከየት እንዳወጣኝ እና ይሄን ይቅርብ ይያለው አይደለም በዚህ ነገር ብትቀጥል የትደርስ ነበር ማን ተሆን ነበር ኖት ኦንሊ ከመዳኔ በፊት እንኳን እኮ አይደለም ከመዳኔ በፊት ብቻም አይደለም ከዳንኩም በኋላ በቤቱ እግዚአብሔር ስንት ይተወልኝ ነገር አለ ስንት ይቅር ያለኝ ነገር አለ ስንት ያለፈኝ ነገር አለ ይተወልኝ የረሳልኝ ነገር አለ እኔ እንኳን ያረሳዋቸውን ድካሞችን እሱ ይረሳልኝ እሱ ነው ኮርነር ሲያደርግል ታዲያ ምን የኔን ብሶት ለመያዝ የኔን ቂም ለመያዝ ምን አቅም አለኝ ምንድነው ሚለኩሽን ምሳሌ ባመጣ እኔ አንቺ ጋር መጥቼ ይቅርታ ጠየቅኩሽ ትላንት ዛሬ መጥቼ ስጠይቅሽ የትላንቱ ይጠፋሻል ከሜሞሪሽ ይደመሰሳል ማለት አይደለም ከሜሞሪ መደምሰስ ሳይሆን ነገር ግን ዛሬ ለምትሰጪኝ ይቅርታ የትላንቱ በደል እንደመረጃ አታመጪው ማለት ፋይል አታርጊው እንደውም አንደኛ ቆሮንቶስ ላይ እንደሚናገረው 13:5 ላይ ስለ ፍቅር በደልን አይቆጥርም ይላል በደልን አይቆጥርም ማለት እንግዲያው እንደሚለው እንደው ደዝን ኪፕ ሪከርድ አያረግም ነው በቃ ይቅር በደልን ይቅር ሲል ሲረሳ እግዚአብሔር አሁን በደላችን ከሜሞሪ ይጠፋል ማለት ሳይሆን ነገር ግን በፊቱ በገባን ጊዜ ያን ነገር በእኛ ላይ አያነሳው ከማለት አንጻር የተባለ ነው ግን እዚ ላይ መርሳት ከስሜት ጋር የተያዘም አይደለም ከትውስታ ከሜሞሪ ጋር የተያዘ አይደለም ግን ከ መርሳት የተፋታ ይቅርታ ግን ውጤት የለው ከመፋታ ከዚህ ከመርሳት የተፋታ ይቅርታ ግን ትርፍ የለው እኔ እንዲያውም መጽሐፍ ቅዱስ ሲነግረን እግዚአብሔር ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ እግዚአብሔር እንዴት ነው ይቅር ያለን ግን ቆይ ምን ይቅር እንዳለን ገብቶናል ኃጢአታችን ነው እንዴት ነው ግን ይቅር ያለን የሚለው ነገር የይቅርታንና የመርሳትን ጥምረት ትልቅ ውጤት የሚያሳየን ነገር አለ ኢሳያስ 43 ላይ ላንብብልሽ ምዕራፍ 43 ኢሳያስ ትንቢተ ኢሳያስ 24 ላይ እንዲህ ይላል
أتان بجنزب على جزالين بمسوات السبعة تجرب نجرجن بعد إعتاس تشجر كين ببدله ما دك كم كين يلوال يا إسرائيل قطرها مسلم من قرطيا كان متل على فين سل أني سلي مدام أسس أني نين حتى إعتن ما لس بالمال سلام أسل على سل أني سل سو لك ما على سل أني سل يكرم ملا ماله سل أني سل يمدام أسس لي حتى إعتن متل على فين سل أني سل يمدام أسس أني نين حتى إعتنهم على سل يكره لهالو رسالو سلامنا على سلانيسي انكدي اغزابير انيا يكربا مالتو سم يترفونا ميتتكمون نغر بالاوكم جن ايي اغزابير اندي كونه يكر يالن انيام ارسبرس يكر سنبابال اندي مونالبت تلقو ييكرتا تتقامي يكربايونو يكرتا بايو ادله واو تلقو ييكرتا تتقامي يكربايونو سلانيسلنو اهون انيا كاغزابير الموديل تكتلو كتبال ايي نو سلانيسلنو قدم يا لببشو ماتيوس وانجيل لاي نغوسو يان سو يكرسي لو يكرتا اندي ادرغم سيتطبقبت يكر بالمالتو راسو ني تغود نغوسو ادلم يتغودو سيجمر راسو ني تغودياو اسكي غفل درس لمي اسقايو تالفو يتسطاو نغرا الله انداند غزي انديام سوتين يكر عالمالتنا بدلاچون عالمرسات من نو يبالال مسلش አንቺ መርዝ እየጠጣሽ እነሱ እንዲሞቱ መጠበቅ ነው አዎ ኦሬዲ ነው የሞትኩ ነው አንቺ ነው አንቺ መርዝ እየጠጣሽ እነሱ እንዲሞቱ ተጠብቂያለሽ እዚህ ውስጥ በደል ይዘሽ ቂም ይዘሽ ከተቀመጥሽ መርዙ አንቺ ጋር ነው ያለው ስለኔ ስል ነው ይቀርምለው ትልቁ ነገር ስለኔ ስል ስለኔ ስል ለምን አንደኛ ከእግዚአብሔር ጋር ያለኝ ከእግዚአብሔር ጋር ያለኝ ፌሎሺፕን ህብረትን መጽሐፍ ቅዱስ ይላል በደቀደም ያነበብሽው ቃል ላይ ማቴዎስ 18 ላይ ባለው እንግዲህ ሰማይ አባታችሁም እንዲህ ያደርግባችኋል እናንተም ከልባችሁ እንድማችሁን ይቀርባትሉ ማለት ከልብ ይቀር ማለት ማለት በደልን መተውና መርሳት ይቀርባ ሪከርድ አታድርጉ ተውት ከስሜታችሁ ከሚወራችሁ ላይ ጠፋ ይችላል ነገር ግን ሪከርድ አታድርጉ አታነሱበትም ሁለተኛ አጣቅሱበትም አታጣቅሱበትም ይቀርቱ ትረሱታላችሁ ማለት ነው ያን ስታደርጉ ያን ባታደርጉ ግን አባታችሁ የሰማይ አባታችሁም እንዲህ ያደርጋልና ይቅር እንዲለን ይቅር እንባባል ይባላልና ይሄ አሁን ከድነት ጋር አይደለም የሚያያዘው ኦሬዲ በክርስቶስ ኢየሱስ በማመናችን ድነትን አግኝተናል ግን እግዚአብሔር በየእለቱ ከሱ ጋር ባለን ግንኙነት ውስጥ እኛ ይቅር ባለማለታችን እግዚአብሔር ይቅርታ ይቅርታ ሲሳሳብን ፌሎሺፓችን ነው የሚሰበረው ህብረታችን እንጂ ድነታችን አይደለም ዛሬ እግዚአብሔር ይቅር አላለኝም ስል የእግዚአብሔር ይቅርታ እና ያ ፌሎሺፑን የሚያሰምረው የእግዚአብሔር ይቅርታ ከሌለ እኔ ይቅር ካለ ማለት የተነሳ አንዱ እኔ ነኝ የምጎዳው ከአምላኬ ጋር ያለኝ ፌሎሺፕ ይበላሻል ስለዚህ የእግዚአብሔር ህልውና አይሰማኝም የእግዚአብሔር ድምጽ አይሰማኝም የእግዚአብሔር አብሮነት አይሰማኝም ብሪጅ ዲሆነ ፌሎሺፕ ይኖረኛል ስለዚህ ተጎጂው እኔ ነኝ አንቺን ይቅር ባለማለቴ ከሰማይ ያለው መስመሬ ይበላሽብኛል ይበላሽብኝ ምክንያቱም የእለት እለት እኔና እግዚአብሔር መካከለ ያለው የይቅርታ መስመር ነው ግንኙነቴን የሚያጠናክረው የሚያዳብረው ህልውናው እንዲሰማኝ ድምጹ እንዲሰማኝ የሚያደርገው በሚያስፈልገኝ ጊዜ የሚረዳኝ ጸጋ አክሰስ እንዳረግ የሚያረገኝ ያ ነገር ስለሆነ ማለት መጽሐፍም ሲናገር ምህረትን እንድንቀበል በሚያስፈልገን ጊዜ እግዚአብሔር የሚያስፈልገን ጸጋ እንድናገኝ ራሱ ምህረት እየተቀበልን ነው መንኖረው ፌሎሺፓችንን ብሪች አረጋል ሳዲያ እኔ መርዝ እየጠጣው አንቺ እንድትሞች መጠበቅ ኩሙኝነት አይደለም በጣም በጣም አንቺ ላይ በደል ሲዝ እኔ ያንን ሳውጣ ሳሰላስል እንዲያረገችኝ እንዲሆነ እንደዚህ ተደረገስል እኔ ነኝ መርዙን እየጠጣ ያለሁት ግን ማስበው እንዲህ እኔ በመቆጨት እንዲህ በማመረር አንቺ ላይ እንዲህ አንቺ ላይ ቂም በመያዝ አንቺ የምትጎጂ ነው ይመስለኝ እኔ መርዝ እየጠጣው አንቺ እንዴት ትሞቻለሽ አይሆንም ራሳችን እየገደልን ነው የምንመጣው ስለዚህ ስለኔ ነው እግዚአብሔር ራሱ ስለኔ for my own sake ነው ይቀርምልና ምረሳዋል እና ዛሬም በዚህ ሁኔታ ያሉ ወገኖች ካሉ ስለራሳችን ነው ከእግዚአብሔር ጋር ያለነው ሁለተኛ ቅድም ያለ ነው እንት ነው ቶርቸር ነው ለሚያሰቃዩ ታሳልፎ ሰጠ ይላል የበደል ቁስል ይቅር ባለማለት ሲነካካ እየመረቀዘ ነው የሚሄደው ይቅር አለማለት ቁስልን የማከክ ያክል በቃ ታክያል አንዳንድ ቁስል ሲታከክ እየመረቀዘ ነው የሚመረቀዘ ይቅር አለማለት እንደማከክ ያ ነው ታክያልሽ ታስቢያለሽ ቆጭሻል
لمن هندل ستوت لمن اندي حرقو لمن الشعال كوت لمن أقرب كوت لمن مسترين نقر كوت لمن دزيار ستاك سات ريشو ستكال إيهين وعلى مرسات مال يكرا لما لستي إيه مركزة إيه مركزة نمتاو سو يا قصل سي مركز دمو قصلو يهلب تاكال نو تاماميو يا قصو عيو عدلن أنين يا قصل إنسو عي تامم أنين إن قصلو يهلن ينا نتامو سو يي كماكبت بازي اكي اكي كما مركزو نغب يقربلونا بمتو وسط قوسلو براسو لبن بميفوس باملاك يفوسال عندانديكو يا اغزابيرن اج لباچن دايفوس ميكلكلو ينياو اج نياو ناكب انساوي لنا اغزابيرن يلفوسو تو انت يانس كسا اجاچن كن يان نغير ياككو يا مركزو سلمي زارين بزوچ لباچو يهدما يالو كذا كاغزابير غالاچو نغير يمرر ميهدو راساتو ይሄ ስቃይ ውስጥ የሚገቡ ቶርቸር ውስጥ የሚገቡ በቃ ማለት መቼ የተበደለ ሰው ያቀዋል ሲያስበው ሲያነሳው መካድን መታለልን ከጀርባ እንት ማለት በቃ አሁን ዛሬ ብዙ ሰው ይሄን ሊያነሳ ይችላል ያመነው ሰው መቼ በደል የሚጎዳው ከከይታ ካል ሲመጣ እንደሆነ ይታወቅ ነውና አንዳንድ ሰው ነው ሊባ ወይም ሌላ ማላቀው ሰው ቢጎዳኝ ማመካኝ ይችላል ይችላል ነገር ግን ይቅርብ ሰው ያመንሽ ሰው በቃ ይሄ ሊያደርግብኝ አይችልም የምትይው ሰው ባል ሚስቱን ሚስት ባሏን ልጆች ቅርብ አብሮ የሚያገለግሉ አብሮ የሚበሉ የሚጠጡ የሚወጡ እንዲህ አይነት ነገሮች ላይ ነውና መርሳትም ይሄ ነው በቃ ለማከክ ነው መተው በቃ ለእግዚአብሔር መስጠት ደሞ እንደዛ ፍንቶ እግዚአብሔር ልብን ይፈውሳል እግዚአብሔር ልብን ይፈውሳልና አንደኛው እዚ ላይ ያየነው ነገር ይሄ ነው በቃ ስለኔ ስል ነውና ስለኛ ስንል ነው ስለራሳችን ስንል ይቅርታ እግዚአብሔር መዳህነቱን ስለሚያቅ ነው ይቅርበሉ ያለን እንደው እሱ እኔ ይቅርበሉ ይያለው ይቅርበሉ ለማለት ሳይሆን ይቅር አለ ማለት አንተኑ ነው የሚገራ እኔ እንኳን አንተን ይቃልኩ ስለኔ ስል ነው እኔ እኛን ይቅርባ ማለት የተጠቀመውና ባይል የሚጎዳው ባይገባኝም ለሱ በሱ ስል ላይ በእኛ ግን ይገባኛል ምን እንደሆነ ስለኔ ስል ነው የሚለው በዚህ ሐሳብ በዚህ አግባብ ውስጥ ብናየው መርሳቱ ይቻላል መርሳት እንዳልኩሽ ከትውስታ ከስሜት ጋር የተያዘ አይደለም ካለ ማሰብ ጋር የተያዘ ነው ካለ መቁጠር ጋር የተያዘ ነው ሪከርድ ካለ ማድረግ ጋር የተያዘ ነው እሱ በሆነ ጊዜ ደግሞ ስሜትም ትውስታም ደግሞ እየጠፋ ሁን ያንዳንዴ የረሳዋቸው በደሎች አሉ ሊትራሊ ከሜሞሪ እየጠፉ እኔ አንድ ጊዜ ምን ሆነ መሰለሽ አንድ ሰው ቢሮ የመጣ ከብዙ አመታት በኋላ ነው ከዛ ማልቀስ ጀመረ ያሰማል ግራ ገባኝ እንዴ በራሱ ጉዳይ የሚያልቅ መስሎኛል ከዛ አክቹአሊ ሰውየውም ትዝ የሚለኝ በጥቂቱ ነው በጣም ከብዙ አመት በፊት እንትን ሆኖላ ከዛ ብቻ እየመጣልኝ ሰውየው ማነት እየመጣልኝ መጣ ግን እሱ በዛ ሰዓት የሚያስለቅሰው በደልኩ ያለኝ ነገር ጥፍቶብኛል አዎ እና እኔ የዛን ጊዜ እንዲህ ነው እንዲሆኜ ነው በዚህ ሆኜ ነው እኔ መጀመሪያ አልኩት በጣም ከይቅርታ ጋር ምንድነው የበደልከኝ አልኩት ለካ እሱ እስኪያስለቅሰው ድረስ ይሄን አመት ሁሉ ልብ ውስጥ የመጣ ያደረገ በደል አርጎብኛል ለካ እኔ ግን ልክ ሲያስታውሰኝ ትዛለኝ ያስታውሰኝ ትዛለኝ ያ ሞመንት ማለት ነው እና እግዚአብሔር ደግሞ እንደዚህም ከሜሞሪ የሚያጠፋበት ሂደት አለ ስሜቱንም የሚያወጣበት ሂደት አለ ግን የመጀመሪያው ይቅር ማለትና መርሳት ግን ራስ ጋር ያለን ህመም ማስወገድና በደልን አለመቁጠር ማለት ነው። ማለት በጣም ልብም ነካ በደንብ ራስሽን እንድናይ የሚያደርግ እና ደግሞ ከተካፈልነውም ነገር አንፃር ራስሽን እንድናይ የሚያደርግ ስለኔ ስል ስለጤንነቴ ስለሰላሜ ስል ስለደስታዬ ከእግዚአብሔር ጋር ስላለኝ ብረት የልብ ደስታ ፊትን ያበራል ይላል አይደል እና የልባችን ደስታ የሚኖረው አይ ቲንክ ቂም በቀል ምናምን ነገር መያስ ስናቆም የውስጣችን ደስታ ፊታችንም ላይ ይገለጣል ብዬ አስባለሁ ማለት ነውና ይቅራል ማለት ወደ ቂም ነው አይደል የሚያደለው ወደ ቂም ይመጣል ከዛ ደግሞ በቀል ውስጥ ምን ልትገባ ያደርጋል ለዛ ነው ብዙ ጊዜ እንደውም አንዳንዴ መልካም ያልሆኑ ኮንተንቶች አሉን እኛ በባህላችን ደምላሽ ገብቷል የሆነ የሆነ በደል የበደለህን ሰው ይቅራት አርገ ከመተው በደም ደሞ መመለስ በደም መካስም አለ ማለት ነው ነገር ከክርስቶስ የተካፈል ነው ይቅር ማለት ነውና ያወራ ምን አስብ ነበር ጌታ ኢየሱስ ክርስቶስ መስቀል ላይ ሆኖ እንግዲህ ለዛ ለሚሰቅለው ህዝብ ነው የሞተ ያለው ለዓለም ሁሉ ኃጢአት አይደለም የሞተ ያለው ራሱን አሳልፎ እየሰጠ ያለው ግን
መስቀል ላይ ሆኖ ተሰቅለው እንደዛ ውሃ ጥም ይዞት ውሃ ሳያጠጡት ቆምጣጤ እየሰጡት እና እየተሳለቁበት በልብሱ እንትን እያሉት ግን የሚያደርጉትን አያውቁም እና ይቅር በላቸው ይቅርታን አቅም በዛ ህመም ውስጥ በዛ ከባድ ነገር ውስጥ እያለፈ ግን የመጣበት ዓላማ ኦልሬዲ ሰውን ከእግዚአብሔር ጋር ማስታረቅ ነው። ይቅርታን ሙሉ ለሙሉ አሳየን ማለት ነው። እና አንዳንዴ እየተዋረድንም ሊሆን ይችላል፣ እየተሰደብንም ሊሆን ይችላል፣ እየተተቸንም ሊሆን ይችላል። በቃ ይሄ ማንነት እስክታጣ ድረስ አንዳንድ ሰው በዛ ልክ ሊበድለን ይችላል ማለት ነው። ግን በዛው ልክ ደግሞ ይቅር ማድረግን በቃ ይሄ የክርስቶስ ሕግ ነው። ስለዚህ ይሄ ቂምን ማውጣት በራሱ የሆነን ሰው ስታስብ የበደልህን አለማስታወስ በራሱ አይ ቲንክ እንዳልከው ከእግዚአብሔር የሚሰጠን ጸጋ ቢሆንም ግን በይቅርታ ውስጥ የምናገኘው አቅም ነው ማለት ነው። እና ጥሩ ነገር ነው ፓስተር ያጫወተኝ። ምናልባት ግን በአገልግሎትህም ሰዎች ይቅርታ ለመባባል ከብዷቸው ዋጋ የከፈሉት ሰዎች የምታውቀው ይኖርሃል? በጣም በጣም ብዙ ሰዎች አሉ። ያው ሰው ስታገለግል ጥቂት ዓመታት በእግዚአብሔር ፊት እግዚአብሔር ሕዝብ አገልግያለሁ እና ብዙ ሰዎች በጣም የሚቀራረቡ በተለያየ የኪዳን ነገር የተያዙ በትዳርም በተለያየ ነገር የተያዙ በማይጠባበቁት ሁኔታ የተጎዳዱ ሰዎች ይቅር ለመባባል ሲከብዳቸው እና ሲጎዱም አይቻለሁ። አንዳንድ ሰዎች እያየኋቸው በቃ ያ ፈርቨንሲያቸው ያ መንፈሳዊ እሳታቸው ግለታቸው በቃ ፌሎሺፑ ሲቋረጥና አንዳንድ ጊዜ ልክ ዝናብ አትክልት ላይ ሲቋረጥ ፀሐይ ማነው ዝናብ ሲቋረጥ መሬት ያለው ይሄ አሁን ግሪን የሚመስለው ነገር እየደረቀ ታየዋለች። በቃ ከላይ ያለው ነገር ሲቋረጥ እየደረቀ እየደረቀ እንደሚታይ መንፈሳዊ ህይወታቸው አካላዊ ህይወታቸው ራሱ ሲደርቅ ያየኋቸው ሰዎች አሉ። በግል እየተነጋገር በቃ ትልቁ ግን እግዚአብሔር አለ እኔ የምበቀለው አለ። ታውቂያለሽ የጎዳሽን ሰው እንዲያውም መጽሐፍ ቅዱስ እንደሚናገር ይቅር ማለት እንዲያውም ከይቅርታም አልፎ መርሳት የበደለሽን ሰው ይቅር ከማለት አልፎ የይቅርታሽ ፍሬ የሆነውን በጎ ነገር ማድረግ እንዲያውም በራሱ ላይ ፍም የመከመሪያ ቅና እንዲያውም ትልቁ መጉዳት ከታሰበም የሆነ እውነት ከታሰበም ይቅር የማለት ነገር ነው የበለጠ ሰውን ህሊናውን የሚጎዳው። አካሉን ብትጎጁ ምን ታተርፊያለሽ? ብዙ ነገር የለውም። ቅድም ያነሳሽው ጥቅስ ላይ ሳስብ ነበር። ይሄ ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሁለት እውነታዎችን አሁን ያነሳሽው ቃል ላይ አለ። አንደኛው ይቅርታ ለማለት ለሰው አቅም የሚሰጠውን አንድ መርህ እዛ ላይ አየሁኝ እኔ። ምን አለ ኢየሱስ? የሚያደርጉትን አያውቁምና ይቅር በላቸዋል። አሁን ብዙ ጊዜ እኮ ይቅር ለማለት የሚከብደን አውቆ ነው የሚያደርገው ስንል ነው እኮ አውቆ ነው። ኢየሱስ ግን እንዴ አሁን እውነት እንነጋገር ከተባለ እንደው ሳያውቁ ነው አሁን ፍርድ ቤት ሄደው ሐሰተኛ ምስክር አምጥተው የውሸትም ይሄ ፕሪሜዲቴትድ ይሆን አይደል እንዴ ያደረጉበት ነገር። ግን እሱ ፕሪዘምፕሽን ኦፍ ኢኖሰንስ በቃ ባያውቁ ነው ለማን እንደሆነ ለማን እንደመጣ አይደል ማንነቱንም ባያውቁ ነው በቃ የሚያደርጉትን አያውቁም። የሚያደርጉትን ማያውቃሉ። እንዴት ነው የማያውቁት? የሚያደርጉትን ሲከሱት ያውቃሉ፣ ሲሰድቡት ያውቃሉ፣ ብረት ምስማር ሲስሉ ያውቃሉ እኮ ሮማውያን አሳልፈው ሲሰጡ ሐሰተኛ ምስክር። ይሄ እኮ በደንብ የታሰበበት ነገር። ግን እሱ ምንድን ብሎ አሰበ? ባያውቁ ነው። አንዳንድ ጊዜ እኮ ይቅር ለማለት የሚከብደን አውቆ ነው የምንለው ነገር አውቃ ነው። ግን እንደ ክርስቶስ አውቆ ነው ከማለት ይልቅ ባያውቅ ነው ብዙ ስላልገባው ይሆናል ብለን እኔ ብዙ ነገሮችን በዛ አልፌያለሁ። አያቅ ነው አያቅም ማለታቸው አንዳንድ ሰው ሞኝ ነህ እንዴ ይለኛል። አይ ሞኝ አይደለም፣ ግን ዲፕሊ አላወቀውም። ያደረገውን ነገር የሚያደርገውን ነገር አያቀውም ማለት ነው። ነገ የሚመጣውንበትን ነገር ያደረገውን ነገር ብቻ በዛ ነገር ስታልፍ ቀ ሁለተኛ ኢየሱስ ያለውን ነገር ተመልከች። የሚያደርጉትን አያቁምና ይቅር ብያቸዋለሁ አይደለም ያለው፣ ይቅር በላቸው። ትልቁ እኮ የይቅርታ አቅም ያለው እኔ አንቺን ይቅር ከማለት በፊት እግዚአብሔር ይቅር እንዲልሽ ማለት በቃ እግዚአብሔር ይቅር በላት በድላኛለች ይቅር በላት ስል እግዚአብሔር ይቅር ላለው የሚያደርገውን አድርግለት ማለት እኮ። እግዚአብሔር አንድን ሰው ይቅር ሲል ቸርነትን ያስደርጋል፣ በጎነትን ያደርጋል። ያም ነገር ለካ እኔ ይቅር ከማለትን ባሻገር ምክንያቱም በደል እኮ እኔ አንቺን ስበድል አንቺን ብቻ እኮ አይደለም የበደልኩት እግዚአብሔርንም በድያለሁ። ዳዊት እንዳለ ቤርሳቤ ጋር ገባ እና እንትናንም ባሏንም ገደለና
ሲጸልይ መዝሙር 55 ላይ ምንድን ነው ያለው? አቤቱ አንተን ብቻ በደልኩ እና እግዚአብሔርም ተበድሏል በዛስ ይቅር በለው ሳያቅ ነው ሳታቅ ነው ይቅር በላት ብዬ ስል ወደ እግዚአብሔር ይቅርታ ሳቀርባት እግዚአብሔር ደግሞ እውነተኛ ተግሳጽ የሚሰጥ እውነተኛ ወቀሳ የሚያደርግ እግዚአብሔር እኔ እኮ እግዚአብሔር ይቅር በለው ብዬ የበደለኝን ወደ እግዚአብሔር ሳስጠጋው እግዚአብሔር ይወቅሰዋል። ይቅር ሊለው ሲል እግዚአብሔር እንትን አይልም። እግዚአብሔር ይቅር ሲል እኮ ምን ይላል መሰለኝ ቅድም የጀመርኩልሽ ኢሳያስ 43 ላይ ስለ እኔ ስል የመደመስስ እኔ ነኝ ኃጢአትን አላስብም ካለ በኋላ ቁጥር 26 ላይ አሳስበኝ በአንድነትም ሆነን እንፋረድ እንድትጸድግም ነገርን ተናገር ይለዋል። እንትን ያደርገዋል በቃ እና ከፈለግ እኔ ይቅር ብያለሁ ስለ ራሴ ግን ጉዳይን መናገር ከፈለግ የበደልኩት እንደዚህ ነው ይህን ምክንያት የምትል ከሆነ የሚያጸድቀ ከሆነ ጀስቲፋይ የምታደርገው ነው ከሆነ አምጣ እና እግዚአብሔርም ይቅር ሲል እኮ እንትን እድል ይሰጥሻል። ያን ጊዜ እኔ አንቺን እግዚአብሔር ይቅር በላት ብዬ ስል እግዚአብሔር ይቅር ከማለቱ በፊት ይወቅስሻል። ከኔ ጋር ግን እንወቃቀስ ብንባባል አንቺም ስትከሽ እኔም ስትከስሽ ይቅርታውም ይበላሻል። እግዚአብሔር እህቴን ይቅር በላት በድላኛለች ይቅር በላት ስል እግዚአብሔር ይቅር ሊልሽ የኔን ጸሎት ሊሰማ ሲያስብ ግን መጀመሪያ መጥቶ ይወቅስሻል። እሱ ሲወቅስሽ መተሽ አንቺም ይቅርታ ትጠይቅኛለሽ። በቃ እውነተኛ ሪኮንሲሌሽን እውነተኛ ይቅርታም ይመጣል ማለት ነው። አሜን ፓስተር። በጣም በጣም ደስ የሚል ዋው። እንግዲህ ተመልካቾቻችን በጣም እየተባረካችሁ እንዳለ ተስፋ አድርጋለሁ። ይቅርታ ለማድረግ የከበዳችሁ፣ ምሕረት ለማድረግ የከበዳችሁ፣ የተደረገልንን ማየት እና ራሳችንን ማየት ይቅርታ ማድረግ እኛን ኑ ራሱ ነው የሚጠቅምን እና ምናልባት የበደሉን ሰዎች ቅድም ፓስተር እንዳለው በህይወት ላይኖሩ ይችላሉ፣ ግን ለራሳችን ስንል ይቅርታ ማድረግ አጠገባችን ጋር ላይኖሩ ይችላሉ እና ልክ ጌታ ኢየሱስ ክርስቶስ እንዳለው የሚያደርጉትን አያውቁምና እንዳለው ምናልባት ወዳጆቻችን የእኛ ፍቅር ስላልገባቸው ወይም ስላላወቁ ሊሆን ይችላል እንደዚያ ያደረጉት። አንዳንዴ ደግሞ እኛ በምናስበው ልክ ሰዎች አያስቡም። ሰይጣንም ሊያሳስታቸው ይችላል። የሰዎች አስተሳሰብ አስተዳደግም አይደለ? አንዳንዴ አስተዳደጋችንም በራሱ የራሱ ተጽዕኖ ይኖረዋል እና ያም ሰው በጎ አስቦ ሊሆን ይችላል የእኛን አስተሳሰብ የእኛን ልብ ጎዳው ብለን የምንናገረው እና እውነት ነው፣ ከባድ ነው፣ ያቀታል። ግን ከተደረገልን ነገር አንጻር ወዳጆቻችን በቃ አላውቁም ሲጎዱን አይደለ? ከዛ ያ ትንሽ ያቀራርበናል። ቀለል ያደርገዋል እና ያ በጣም ልክ የዮሴፍን ታሪክ ሳስብ ይገርመኛል። ዮሴፍ ወንድሞቹ ናቸው አሳልፈው የሰጡት ወንድሞቹ ናቸው ለአባቴ መጥቶ አውሬ በላው ልጅ በላው የሰጡት ወንድሞቹ ናቸው ጉድጓድ ውስጥ የከተቱት ወንድሞቹ ናቸው። እንግዲህ ዮሴፍ ዋጋ ለከፈለበት ጊዜ ተወቃሽ ሊሆኑ የሚችሉት ማለት ነው። ግን አንዳንድ ጊዜ እግዚአብሔር በራሱ ደግሞ ይጠቀምባቸዋል ክፉዎቹን ቀናቶቻችንን። መጽሐፍ ቅዱስ ሲናገር የእግዚአብሔር የተናገረው ተስፋ ቃል ሲፈጸም ድረስ የእግዚአብሔር ቃል ራሱ ዮሴፍን ፈተነው ይላል እና አንዳንዴ እነዛ ክፉ ሰዎች ባይኖሩ ለእግዚአብሔር ያለን አመለካከት፣ ለሰዎች ያለን አመለካከት፣ ለይቅርታ ያለን አመለካከት ላይስተካከል ይችል ይሆናል ብዬ አስባለሁ። እና የወንድሞቹ በደል ዮሴፍን እግዚአብሔር ወዳየለት ነገር አመጣው ማለት ነው። እግዚአብሔር ወደ ተናገረው ነገር ምናልባት ፓስተር የተሳሳተ መረዳት ውስጥ ገብቼ ከሆነ እና አንዳንዴ መልካም ያልሆኑ ቀናቶቻችን እግዚአብሔር ወዳየልን ነገር፣ እግዚአብሔር ወደ ተመለከተልን ነገር የሚያንቀሳቀሱ ይላል። እግዚአብሔር ባህሪያችንም አመለካከታችንም አስተሳሰባችንም ሊያስተካክለው ሲፈልግ ሊቀርጸው ሲፈልግ እግዚአብሔር ምንድነው ቻሌንጁን ያመጣብናል ማለት ነው። የሰዎች ፊት ሊቀየርብን ይችላል። ግን በዛ ሁሉ መንገድ ግን እኛ ልክ ዮሴፍ እንዳደረገው ማለት ነው ወንድሞቹን ጠርቶ እንዳያቸው ራሱ አልቻለም ማለት እንባው እስኪመጣ ድረስ ማለት ነው። ከዛ በኋላ ይቅርታ አደረገላቸው፣ በማዕድ አብረውት እንዲበሉ አደረገ ማለት ነው። እና ምንም ያህል በደል እንግዲህ የዮሴፍን ከኢየሱስ ቀጥሎ የዮሴፍ በደል ቀላል አይደለም። በወንድሞቹ መገፋት፣ መከዳት፣ ያን ያህል አላቀም መባል እና ከባድ ህመም ነው። ግን ያንንም ቢሆን አፎ ይቅርታ አደረገላቸው። ለመንገዱ ምክንያቶች ናቸው። እና አንዳንዴ እኔ ቆመ ብዬ ሳስብ የበደሉኝ ሰዎች ያስከፉኝ ሰዎች በጣም ምክንያት ሆነውኛል። ይቺ ጠንካራውን ሰብለ እንዳገኛት ይቅርታ የምታደርገውን ሰዎችን የምትወደውን እና ደግሞ ነገሮችን ባላንስ አድርጌ እንዳይ ምክንያት ሆነውኛል ማለት ነው። እና አመሰግናለሁ። አንዳንዴ በህይወቴ ውስጥ ገብተው መጥፎ ነገር ያደረጉ ሰዎች የእውነት ባለውለታዎቼ ናቸው። ውለታ ውለውልኛል። እግዚአብሔርን በደንብ እንድጠቃ ኦኬ፣ እንዲህም አለ ለካ ስንድል። ግን እግዚአብሔር ደግሞ የተለየ ነው ከዚህ። እኔስ ደግሞ ምን አይነት ሰው ነኝ? በመንገዴ ውስጥ ደግሞ አዎ፣ እንዴት ነው ኮሚኒኬትስ ማድረግ ያለብኝ ከሰዎች ጋር የሚል ምናልባት እንደው በዚህ ላይ ብናነሳ ብዬ ማስበው
እግዚአብሔር ወደ ኖህ መጣና መርከብ ስራ አለው። መርከብ ሲሰራ ምንድነው ፓርቲሽን ጉርጆ አዘጋጃለሁ እና ያ ጉርጆ ፓርቲሽን ነው። አንበሳው ከነብር ጋር፣ ነብር ከሰው ጋር፣ ከጅብ ጋር፣ እባቡ ተናዳፊውም አንድ መርከብ ውስጥ ነበር የነበረው ማለት ነው። እና ከሰዎች ጋር ስንኖር አይ ቲንክ ጉርጆ ያስፈልገናል ብዬ አስባለሁ። ፓርቲሽን ያስፈልገናል። ያ ፓርቲሽን ካለ ያ ሰው እኔ ሊጎዳ ሲመጣ የአንበሳ ቦታ ከሆነ ይሄ የአንበሳ ቦታ ነው፣ ይሄ የነብር ቦታ፣ የእባብ ቦታ ነው ብለን ለእያንዳንዱ ሰው የምናስቀምጠው ነገር ካለ ለመጎዳት ያለን ነገር እየቀነሰ ይመጣል። አይ ቲንክ እግዚአብሔር እንደዛ አይነት መርህ ይፈልግ ይሆን ፓስተር? አዎ፣ አሁን ያነሳሻቸው በጣም በጣም ጥሩ ነገሮች ናቸው። እሱን እኔ ትንሽ አፈርም ከማድረግ መጀመር እፈልጋለሁ። ቅድም እንዳነሳሽው አንዳንድ ጊዜ በህይወትሽ የጉዳት ምክንያት የሆኑት ሰዎች ልክ ዮሴፍ ህይወት ውስጥ እንደተደረገው ለአንቺ መሰራት ምክንያት ይሆናሉ። እግዚአብሔር እንደዚህ አይነት ትልልቅ ስራዎችን ሲሰራም ተመልክተናል። እንደው አልቲሜትሊ ትልቁን ነገር እንኳን ስትመለከች ዛ ኢየሱስ ይቅር በላቸው ብሎ የጸለየላቸው ሰዎች ኢየሱስን ባይሰቅሉት እኛ የት ነበርን ዛሬ? የኢየሱስ መበደል የእኛ መዳን ሆነ እኮ። የኢየሱስ መሰቀል ለእኛ መዳን ሆነ እና እግዚአብሔር በሚስጥራዊ ስርዓት ውስጥ ነው የሚሰራው እና የእግዚአብሔርን አሰራር ሰው ሊረዳው አይችልም። እና አንዳንድ ጊዜ የልብሽ በልብሽ ውስጥ የሚፈጠረው እና በሰዎች ጉዳት የሚፈጠርብሽ ነገር ቅድም እንዳልሽው ያንቺን ሌላውን ቨርዥን ሁሌ ቨርዥን አለን እኮ እኛ ቤተር ቨርዥን ኦፍ አወር ሰልፍ የራሳችን የተሻለ ደግሞ እትም አለን የተሻለ መልክ አለን እና ያንን ለማውጣት እግዚአብሔር አንዳንድ ጊዜ በጣም የታመንሽባቸው ሰዎች ሲጎዱሽ እግዚአብሔር ወደ እሱ መታመን ሊስብሽም እኮ ነው። ከሰው መታመን መጽሐፍ ቅዱስ እኮ ስጋ ለባሹን የሚታመን የተረገመ ይሆን ይላልና ከከርስ መንደር እኮ ነው የሚያወጣሽ ያለው። አንዳንዴ አታውቂም፣ ግን በዛ ሰዓት ግን በቃ ሰው ሸንበቆ እንደሆነ አውቀሽ ወደ አምላክሽ እንደተጠቃለ የሚያደርግበት ይሄ መሰራት አይደለም ወይ? ይሄ መሰራት አይደለም ወይ? እና አንዳንድ ጊዜ አሁን በጣም አገልጋዮች ላይ ዲፔንድ የሚያደርጉ ሰዎች አሉ፣ በአገልጋይ ይጎዳሉ። ከዛ በኋላ ወደ ዋናው አገልጋይ ወደ ዋናው ካህናቸው ይመጣሉ። ምክንያቱም በዋናው ክህነት በካህንና በእነሱ መካከል ያ የሚያምኑት የሚወዱት አገልጋይ ገብቷል እና ዲፔንደንሲው ጥልቅ ሲሆን እግዚአብሔር እንደዚህ አይነት ነገር ሲፈጥር አንዳንዴ ተጎዳው ይላል በአገልጋይ እና ግን ለትልቁ አገልጋይ መንገድ ፈጥሮለትም ሊሆን ይችላል። ያን በይቅርታ ካለፈው ያን ነገር ካለፈው እና ሁሉ ነገር እንዳልሽው የእግዚአብሔር ምክንያት አለው። የእኛ ለውጥም ደግሞ ትሩፋት አለው በእግዚአብሔር ቃል እንደምናየው እና አሁንም እንዳነሳሽው እግዚአብሔር ከይቅርታችን ጋር በጣም በጣም ብዙ የሚሰራው ነገር አለ በህይወት ጎዳና በሚያጋጥሙን ነገሮች ላይ ማለት ነው። ያው በጣም መልካም እንደው በጣም ደስ ብሎኛል ፓስተር፣ በጣም ደስ የሚል ቆይታ እያደረግን ያለ ነው። ጌታ ይባረክ። እንደው በመጨረሻ የምናነሳው ሀሳብ እንግዲህ በሀገራችን ብዙ እንግዲህ ምንድነው ግጭቶች አሉ፣ እንደ ቤተሰብ እንደ ሀገር አይደለ እንደ ግለሰብም ብዙ ግጭቶች ይስተዋላሉ እና እንደ ሀገር ደግሞ በብዙ እንግዲህ ችግር ውስጥ ነው ያለ ነው ማለት ነው። እና እንደው እንዴት አድርገን ነው ይቅርታ መጀመር ያለብን? እንግዲህ ይቅርታ ስለማድረግ አንስተናል። በደልን አለመቁጠር ነው፣ ለራስ ብለን ነው ምሕረት የምናደርገው ብለናል። እና አሁን ስናይ ሀገራችን ውስጥ መዳን ያለበት አስተሳሰብ አለ፣ ዘር ከዘር ጋር፣ ሃይማኖት ከሃይማኖት ጋር፣ ብሄር ከብሄር ጋር፣ አይ እንትና እንደዚህ እንደዚህ የሚባለው ነገር ደግሞ ኦልሬዲ ራሳችንን እያሳመመን ነው፣ እንደ ሀገር እየታመምን ነው፣ እንደ ቤተሰብ እየታመምን ነው። እና እንደ ፓስተር እንዴት አድርገን መጀመር አለብን? እንደ መንግስትም አይደለ እንደ ሀገርም እንደ ቤተ ክርስቲያንም እንዴት ማድረግ አለብን ትለናለህ? ያው በቤተ ክርስቲያን ውስጥም ይሁን በማህበረሰብ መካከልም ልዩ ልዩ አይነት ቴምፐራመንት ያለው ሰው አለ እና ሁሉ አብሮ እኩል ሊሄድ አይችልም። ያው ማንም የሁሉ ወዳጅ ሊሆን አይችልም፣ ሁሉም የአንድ ወዳጅ ሊሆን አይችልም። እና ቅድም ያልሽው እንደ ጉርጆች ያልሽው ነገር በጥበብ መመላለስ እግዚአብሔር ማስተዋል ትጠብቃለች፣ አይደለም ጥንቃቄ ትጠብቃለች፣ ማስተዋል ትጋርዳለች። በጥበብ መመላለስ ማንነታችንን ልካችንን አውቀን መጽሐፍ ቅዱስም ሲናገር ቢቻላችሁ በእናንተ በኩል ከሁሉ ጋር በሰላም ሁኑ እንጂ ሁሉ ከእናንተ ጋር ሰላም ይሁን የሚል ነገር ጋራንቲ አልሰጠም። ስለዚህ ምን ያህል ከማጋ ርቄ ሊሄድ ይችላል? ሁለቱ በአንድ ሀሳብ ሳይስማሙ አብረው ሊሄድ አይችሉም። እና ታውቂዋለሽ የአንዳንድ ሰው አቅጣጫ፣ አስተሳሰብ፣ ብስለት ደረጃውን ስታይ ከዛ ጋር ያለሽን ሰው ከዛ ሰው ጋር ያለሽን ጥምረትና አካሄድ ልክ ታስይዋለሽ፣ መልክ ታስይዋለሽ። ጥላቻ ወይም ደግሞ ክፍተት መፍጠር ሳይሆን ነገር ግን ተገቢ መጽሐፍ ቅዱስም ሲናገር የድንጋይ ውርወራ ያህል ራቅ እንደሚል ያን ያህል የማትጎጃጅበት ርቀት ይዘሽ ግን
أبناء الساينور بسلام الترامي جباتشو لسلام التارجاتشو نقروش قالوا أهون يالشاتشو نوهم يسراتشو قرجوج يتقبن من ملالس اللي وايز كونفرسيشن يمي بالون لقرنا هو اللي سو أستور بزوك زي أهون دالشو يجابر كامل سين ناقرالكو بزو وداجو تشالو ساي قد داي كارم ميلال إغرهم وداجو تشبيت انتنات بالي ميلاتشو نقروش مدناتشو وايز يهون نقره عندان لسوكو بس مر ألف وحيد إن تجاش توي مثلا زاد رسم يدي اللبته مقبلش عندن دي يا كربتش فتنة يجأمر شو يجأمر شو فرين قام بتيجي سات تجاشات كوي يعني هم بتأم بفتنة ينتدوا يهون هذا قافي تيجي أقعد تمين فرين قام ويس تجاش تشينو مقوم يهون أنا قر سلزي عندن دي سو فتنة تون مقرر بتم فتنة ركعت سايت أبك إيه دلنا ركعت شنو قالت أبك شن دزينو فرين قام بتيجي تجاه جالسنا إيهن تراب هون يالشون تراب سو بيأكل كايرون ديل سيارك نزام جورجوتش مالت ليونة ما بجت سايهون بتبقى من ملال سراسشن أوكش ليلاونم أوكش يكربتشن ركعت يكربتشن فتنة إيهما تجند إخزابير كارس تملال لشي يكرتاك ميسفل جو جودات تدينيا لش تقولتو يكرتاك من بابل سايك جودو مجمرة مهر متشيبت نقدر جاز تليلم سلام الله ده مقدشة ما ينوره الناس اللي زي يا هالشو نقدر وده مسفل لاجي نبي ياسوال دوسه عن وايز اللي تناكتو سيكو دايالو لمن عون عندنا دوسه زم بلو يربوني نقدر زم بلو لاجي خوستو مياوت عون نقدر أني سوي على دبك أو ليلا سوي على دبك لسه يعني أو سوي مستر ليلا قات أنا أقول سياو يقول ده why لمن مجمرة كنا أنت ما نم يتعامل بينور وده بس كأنش ما قلوش شو ده أنا سوي كده أسمع يسألوا عندنا هم مشين متناقري باتجو لجت متأكل وشال عندنا سوي لا كذا يقول ده سلزي راسن من قلت بات من ناقر ببات فتنة الناركات بتجابير قال ك تباب كتمل على لسه أنك أكيد تبكر ما استوالي كارد هالدمي كابزوج تتوج يكرتا كم يسفر لك أجوزون كروج أنت نال أجر أي هني تحشن سناي أني عندنا قرنو ما سبوا يا مدرجة نيتا أساسا بينو متهون بقى منم دين عندي متهون أجر أي دلهم ساري سوور سوورسو ያለበትን ደረጃ እና ያለበትን ነገር ታቀያለሽ እና ትልቅ ይቅር መባባል መስማማት አብሮ መኖር የሚያስፈልግበት ችግር ውስጥ ነን ያለ ነው ይሄን ችግር ታዲያ የሚፈታው ከየት ነው መቼን አንድን ወንዝ ለመፈወስ ተታስቢ ምንጩ ጋር ነው መሄድ ያለብሽ ከምንጩ ያልተፈወሰ ትዚልሻል በመድሪቷ ላይ ጭንጋፍ የሚያመጣው አንደኛ ሁለት ያንገስ ምራፍ ሁለት ላይ إلساي فوسو تن وهاي كتمايت وها بمدريتو عليه مدريتو عن روام الكامل ونقرقن تجعل القفال لك ملو سيامتوت كذا وده منجو نهيدو وده عنو منجو قهيدو منجو لينو جو يجمع ربت يعني قزي وهاو تفوس إلان كواهم فوسي تساك كتمايتو تفوس يمدراتشن مفوس يالو منجو قلسة وجن نابي تكريسيان قانو كجلسنا كبيت كريستيان كجلس كبيت سبنا كبيت كريستيان يمي منتش أو نجرنو يمي منتش أو نجرنو مدري توان يمي أركسو مدري توان يمي أربلاشو سلزي أني عندك زي من أستوالكو مسلش كبيتي سوتا كبيتي جبيوت تشيسيد كبيت أتشنجون كرامي كرامي ميسا بس كوشاشة متعال سو وش متهم يطلبنا بتأم عتين سلام ما يدرب بتأم تنت كوشاشة تكمله إن غير من يلي زاك إنه نيتانا لك سالف شتة تين بتأم كوشاشة إن بتأم شتة دي بيجا فين شيء سيد إن دي بيجا زور بيجا يهود كوشاشة وان بتأم شتة ساي كنيا بيتي وتفيس تلا يوزا لك هيدا جو كوشاشة كنيا بيتي وتان ده عفنش عمل نيزبت شتالك كنيا بيت أنا غير من جزانك زور سل إن كنيا بيت يو تافيس تعلم الزاوية كوشاشة كارل إيه عندنا دو بيتون بيعترى مدري توانا إمنا يو كوشاشة أي بتاع سلزي كل لاتنا لباتنا النادرة إن ياقا يتولى دي منا تشانا قرنو ما برسولي تلاقي متى ليلا ولا يمي متى سلزي كوسلو يالو شجرو يالو منجو يالو سول بلاي يوم فرنجوش من يالو
the heart of the human problem is the problem of the human heart ይላል የሰው ልጆች የልባቸው ችግር ያለው የሰው ልጆች የልብ ችግር ላይ ነው በቃ ዘፍጥረት ምዕራፍ 6 ላይ ይሄን ነው የሚለው እግዚአብሔር ምድር እንደ ተበላሸች በግፍ እንደ ተሞላች አየልና መለስ ብሎ ሲያይ የሰው ልብ ሐሳቡ ህልሙ ሁሉ ክፉ እንደሆነ አየለ ከዛ ልብ የመነጨ ነገር ነው ምድሪቷን ግፍ እንድትሞላ ያደርጋል ስለዚህ መሰረቱ እኛ በእግዚአብሔር ፊት እንደ ግለሰብ እንደ ቤተሰብ እንደ ቤተክርስቲያን እውነተኛ ይሄ እንትብሉ ላይላዊ ታይታዊ ነገር አለ የእውነት የእውነት የእርቅ ፕሮግራም ስላደረግን እርቅ አይመጣም የይቅርታ ስብከ ስለሰበክን ይቅርታ አይሆንም የእውነት የገባንን ነገር እንኖረው በቃ ከባድ ነው ቅድም እንደተነጋገርነው አስቸጋሪ ነው ግን እኔ በራሴ ያሉብኝን በደሎች ይቅርስል ያን ነገር ስተው እንደገና በቤተሰብ ደረጃ ያሉ ነገሮችን ሳጠራ በቤተክርስቲያን ያሉ ነገሮችን ሳጠራ አልቲሜትሊ ዘላቂ የሆነ ምድራዊ ፈውስ ይመጣል ከላይ የምናመጣው ነገር ግን ከፕሮግራም ከዝግጅት ያለፈ ነገር አያመጣም መንግስታትም የሚያደርጓቸው አንዳንድ ነገሮች አቅም ይኖራቸው ውጤት ይኖራቸው ከታች ሲጀመር ነው ብዙ በእነዚህ በሁለቱ መካከል ድልድይ የሚሰሩ አሰራሮች ያስፈልጋሉ ሰውን ከሰው ማስታረቅ ማነጋገር ማዋራት ማግባባት እነዚህ ሁሉ ድልድዮች ናቸው ግን እነዚህ ድልድዮች ላይ ተንሸራሽሮ ውጤት የሚያመጣው ነገር ግን እዚህ ጋር ነው ምንጩ የከተማይቱን ያመከነው ውሃ እንዲፈወስ ምንጩ ላይ ነው ጮህ መጣል ምንጩ ላይ ነው መድኃኒቱን ማድረግ የሚገባው ምንጩ ያለው ደግሞ ሰው ልብ ላይ ጠብና ጦርነት ከወዴት ይመጣሉ አይደል ያቆብ ምክንያት ነው ይመጡት እንግዲህ የግለሰብ የተዳር የአገር ጦርነትና ጠብ የሚመነጨው እኮ ትልቁ አሁን የዩክሬንና የራሻ ጠብ የተጀመረው ፑቲን ልብ ውስጥ እኮ ነው በቃ እነሱ የያዟቸው ነገሮች ነበሩ ያ ነገር ኦፖርቹኒቲ ሲያገኝ ወጣና በጣም ሃይ ሌቭል ጦርነት ሆኖ ተገለጠ ጦርነትና ጠብ ከየት ይመጣሉ በልባችሁ ካሉ ከምኞቶቻችሁ ከሚዋጉ ከዛ ከውስጣቸው አይደለም ሰው ከልባችን ያዝናቸው ነገሮች ስንተው ይቅር ስንል በቤተሰብ መካከል ይቅርታን ስንለማመድ የእውነት እንዳልኩሽ ነው አሁን ሁላችንም ወተን የሚሸተን ነገር ላይ አፍጫን ይዛለን ወተን የሚመረን ነገር አለ የሆነ ቦታ ሄደን ስናይ አጭ ሀገሪቱ የሄደች ነው የምንለው ነገር አለ ነገር ግን ውጭ የምናያቸው ቆሻሻዎች ሁሉ ከእያንዳንዳችን ቤት የወጡ ከእያንዳንዳችን ልብ የወጡ ናቸው ልባችንን በይቅርታ እንሙላ ቤታችንን በይቅርታ እንፈውስ ቤተክርስቲያንን በይቅርታ ተቀመጥ ያን ጊዜ ምድሪቷም ተፈውሳለች በመካከል ያሉ የቤቱን የልብን የቤተሰብን የቤተክርስቲያንን የይቅርታ መንፈስ የሚያሸጋግሩ ድልድዮች ግን መሰራት ይገባቸዋል ሰው ከሰው የሚገናኝበት የሚነጋገርበት ዳያሎግ የሚያደርግበት የሚመካከርበት የሚያወራበት ድልድዮች ያስፈልጋሉ ያ ይቅርታ ነገር ተንሸራሽሮ ፈውስ እንዲያመጣ እና የምድራችን ተስፋ እኛው ልብ ውስጥ ነው ያለው የምድራችን ፈውስ እኛው ልብ ፈውስ ነው ያለው እኛ ቤት ውስጥ ነው ያለው አንዳንዴ ወደ ውጭ ነው የምንወጣውና እንመለስና ያ ነገር እኛው ቤት ውስጥ ነው ፈውሱ ያለው ኤልሳ ጋ ጮህቻች ሴት ባለዳ ልጆቼን ባሪያ ያርግ መጥቷል ምና ብላ ጮህችበት ነብዩ ጋ በቤትሽ ምን አለ ነው ያላት እዛ ውስጥ ነው ፈውስሽ ያለው እዛ ውስጥ ነው አርነትሽ ያለው እዛ ውስጥ ነው ደህንነትሽ ያለው ስለዚህ እንመለስ ወደ የራሳችን ያን ጊዜ ፈውስ ይሆናል እነዛ ሰዎች ትጅልሽ እንደሆነ ያቺ ዝሙት አድርጋ የተያዘችውን ሴት ሊያስወግሯት ኢየሱስ ፊት ይዘው ሲመጡ አንድ ነገር ነው ያላቸው ኢየሱስ ከእናንተ በደል የሌለበት ይውገራት አለ ስለዚህ ሁሉ ወደ ራሱ መለሰው ሁሉም ሲመለስ አሁን እኮ ድንጋይ መወራወር የሚቀለን እኮ ራሳችን ወደ ራሳችን የሚመልሰን የለም ያኛውም በሰጡ የሚያሰጠን መረጃ እሷ እኮ እንደው ባሏ እንጥላ እኮ ነው ይለናል ያኛውም ሲመጣ ደግሞ እሷ እኮ እንዲህ አርጋ ነው ይለናል እሷ እኮ ስለዚህ እሷ ላይ ነው መረጃው የሚበዛ ኢየሱስ ግን መረጃውን ወደኛ አረግል ችግር የለም እናንተ በደለኛ እንደሆነ ይገልጥ ነው እናንተ ጋር በደል የሌለበት ድንጋይ ወርወር ለምን ቀለለን ድንጋይ ወርወር ለምን ቀለለን መሰዳደብ መነቃቀፍ መበላላት ለምን ቀለለን ራሳችንን ማይስላቆም ማያሳየን ኢየሱስ ወንጌል ራስን ነው የሚያሳየው በቃ አንተ ሪሊ አሁን ዛሬ ሰውን ምን ሰደበት ስድብ እኛ ምን ወርወረው ድንጋይ የምር እኛ ወርወር የሚገባን ሰዎች do we have the moral authority ያ ነገር አለ ነው ይሄ ቃል ነው የሚመለሰን እንመለስ በቃ እኛ ራሳችንን
كلين من وقسبت يا يعني بهير من وقسبت يا يعني نجر من وقسبت هولم يملس انتنا انتنا هذا الرجل يميل السكوت ولو سوي هذا الرجل دياي بيتدرج انتنا انتنا هذا الرجل كميله بصوت ان لدين جاي مورور كم يقاب بزون غير السبب السبب جن ما راسون يا سايو هول جزي يزانيون يبدأون بدل يبدأون بدل يبدأون بدل لو هولم يناجر نجر جن يراسن بدل عند الناس ور بنتدرج أوكي نسوم ولم تنجح تقول يتعلو هيدو تهدي هو قارو تشي تعلو علو يصير عندك شيء لما تبي أنا كم تناش ولا تنيا تحت تقدر قيلا تنا بقى فوسا تشي هنا نم ملسنا يعني كراسي راسي نم ملس على ما نيني تنجح وروار ما لي يا ونت يا أنا قرا لين يعني كريلا يندي منه راسين سبب وسكين أكمل عيني عليه يسألك منفس يا moral authority ينورني على لما ناجر نعم يا ده مو مفوس نعم يهونو يسوس بتشنيع بدل اللي لبت بدل سري لبت مالت سوكو أني نيجي موجار مفل مثلونه ليلا بابانو كنا أنت بدل اللي لبت يوم جمر يوم دينجا ورور مالت أني الورور كاتم بدل اللي لبت سو بتشانو عند الزاينة كبدل ناس عاس التوني رمو موجار سهو ما مارنا ما رات السوق كذا بهذا أني مكربي يشانه أني الفرد بيشوف يجي الناس يا تادر قبله ودزا ما شوري زي صدر سنيا ما ور ور سوا يبدلن ما مار مهرة ما درك عندي استكاكل ما مكرنو من شلون لا هي نو فوسات جن بتأمل ميسي يكون في فصل بزيون ده بتسألي رسلين لو أكملت أنا بس كل داي دلكو دينجاي لما ورا ولا لما نروح أبد وده راس أشين الدنيا وده راس أشين الملكة بيتا يسوع كرسوس من ده زمان ملو بانتا وستيلو مسوسو ناب بني مستيلو مسوسو ما يثا كفن بوند من مستيلو بنا غد فلا ما يهم بتراونا يا رمو يمزح كده ساي زي بير ما يكبر بفنونا كل كذي يا راسين نجار ساي سلسة هم لما يفوي دينجاي لما ورا ما كمال عن يوم ماله ما بك لكن راس أشين على إحسايو يسوان سوان لما وقرا كميل أشام راساتهم سيملا كيف ما لفنا هنا تفسر إن ده كله سب راساتهم ما يتعلبن ده بيت كريستيان راساتهم ما يتعلبن إن ده بيت سب راساتهم ما يتعلبن من دلوا يسرنا إلنا وميلون نجرنا وستوستو كده ميسة تهنم قال لي مستنا ما لفنا وبك أصلاني سلها راساتهم يكرر اللون دالو سل راساتهم بدل ما قومي تبقى بنا ما لفنا تفسر واحد ده بتسألي ليش نسألي يزلال مملك إخبار أبطه إنام السجن هذا. زاري إهنن زجت إخبار وإهنن وسان يرسى قدعي بزيه مدرك بزيه حقات أمي. وعندم بليلام هنيتا يمين ملكة تسويش إخبار وي. understand النار جو بمنش بمنش لو سبرات وستعلو سويش. إن دالو أنت تاوك عني سو اللي بمتاي سو يعني بتن سفرين متاوك أنتنا. زاري إخبار وي بقى له أونة هاي. وكدوس منفس قلوات لأن الزيه وغنوش عاقم هناتشو آمين قال هندم من ناقر سل راسنونا يكرمالت سل راسنونا باك كزابير قوي بسك عاي وست عاي نور بنفس سك عاي وست قسلاتشو يلباتشو قسل فواش يجالو فواش يجالو يتسبرو اللب اتقنا اللو على مسيحو سيمتا يا مسيحو كبات يسبر اللب يتقنا آمين كزابير قوي يكر بالمالت باكين እግዚአብሔር ሆይ በበቀል ያከኩ ቁስላቸው እንዲመረቀስ ሆኖ በስቃይ ውስጥ ያሉ በነፍስ ስቃይ ውስጥ በአጥንት ድርቀት ውስጥ ያሉ ወገኖችን አቅም ሰጣቸውና ይተው ይቅር ይበሉ አሜን ይፍቱት ይፈቱ እግዚአብሔር ሆይ አሜን አቅም ሆናቸው አሜን አቅም ሆናቸው አሜን አምላኬና አባቴ ሆይ በጌታ በኢየሱስ ክርስቶስ ስም አንተ በሰጣቸው የጥበብ መንገድ የማስተዋል ጎዳና እየሄዱ እግዚአብሔር አምላኬና አባቴ ሆይ ይቅር ማለትና መርሳት የሚችሉበትን ጸጋ ማስተዋል አብዛላችሁ መንፈስ ቅዱስም አግዛችሁ አሜን ደግሞ እግዚአብሔር ሆይ መልሰን ራሳችንን ስናይ ሌላውን የምናይበት መንገድ ይለወጣል አሜን የኛን ነገር ስናይ ሌላውን የምናይበት ነገር ይለወጣል ወደ ራሳችን የጻድቅ አይን በራሶቹ ላይ ነው እንደሚል እግዚአብሔር ሆይ ወደ ራሳችን መልሰን አሜን ፈጥነን ድንገት ከመኖር ጉርበት ግብዝነት አውጣ አሜን በሌላው ጉድፍ ላይ ከመንጠቋቁምበት ነገር አጥብተን እናይዘን እኛ ውስጥ ያለውን ንሰሶ እንድናስተውል እርዳ አሜን
እግዚአብሔር አባትና አምላክ ምድራችንን ያለችበትን ነገር ታያለህ። ይሄ ሁሉ የምድራችን ሰቆቃ ከሰው ልብ የመነጨ ከቤተሰብ የመነጨ ከቤተክርስቲያን የመነጨ ነው። እባክህ እግዚአብሔር ሆይ ምንጩን ፈውስልን። አሜን። ምንጩን ፈውስልን። አሜን። ምድራችን እፎይ ትበል ትረፍ። እርስ በርስ ከመነካከስ ከመወራወር ትታደገን ዘንድ ወደ የራሳችን አይኖቻችንን መልስ። አሜን። እግዚአብሔር ሆይ ይሄንን መልእክት ይሄን በዚህ ፕሮግራም የሚተላለፈውን መልእክት የሚሰሙ ሁሉ በቃለ ጉልበት በመንፈስ ኃይል የተነኩ ይሁን። አግዛቸው። ይቅር በማለትና በመርሳት ውስጥ ያለውን ትሩፋት ተካፋይ አድርጋቸው። የነፍስ ረፍት ይሁንላቸው። የሰማይ መስመር ይስተካከልላቸው። ከአምላካቸው ያለው ፌሎሺፕ የሰመረ ይሁንላቸው። ነፍሳቸውም ከስቃይ ትዳ። እናመሰግንሃለን፣ እናከብርሃለን። ቅዱስ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይ። አሜን አሜን። ፓስተር ጌታ ኢየሱስ ይባርክ። በጣም ነው የማመሰግነው። በጣም የሚገርም ጊዜ ነው ያሳለፍነው። እንግዲህ ደጋግመን እንመጣለን። ፓስተር፣ የተወዳችሁ ተመልካቾቻችን፣ እንግዲህ በጣም ደስ የሚል ጊዜ እግዚአብሔር ሰጥቶናል። በእውነት በጣም እንደተባረካችሁ አንዳች ነገር እንደተካፈላችሁ ባለሙሉ ተስፋ ነኝ። እንግዲህ የጸሎት ሀሳብ ቢኖራቸው ጥያቄ ቢኖራቸው እስክሪን ላይ በምትመለከቱት ስልክ ቁጥር ልታደርሱን ትችላላችሁ። በሚቀጥለው ጊዜ ደግሞ በተለየ ፕሮግራም ደግሞ ወደ እናንተ እመጣለሁ። እስካሁን አብሬያቸው ቆይታ ያደረግኩት እኔ ሰብለ በቀለና አብረኝ ከሚያገለግሉ ከአሜን ቲቪ ፕሮዳክሽን ባለሙያዎች ጋር ነው። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። መልካም ጊዜ፣ መልካም ቆይታ።